ሰላም እንዴት ዋላችሁ እንዴት አመሻችሁ እንዴት አደራችሁ በተለያየ ዓለማት የምትገኙ ቤተሰቦቻችን እናት አባቶች ወንድም ህፃናትም ጭምር የዛሬን የራት መርሃ ግብር አብልልን በአቡነ ገርገሪዮስ 3 ሳልሳይ በአቡነ ገርገሪዮስ ሳልሳይ ስም ለንደን የሚገኙ መንፈሳዊ ልጆቻቸው ነፍስ ይማር ብለው ጎዳ ላይ የሚኖሩ እናት አባቶች ወንድሞቻችን መግበውልናል ነፍስ ይማርልን እናመሰግናለን መንፈሳዊ ልጆቻቸው ናቸው ለንደን የሚኖሩት ይሄን የመገቡል ልጆች ፈጣሪ ባሉበት እድሜ ጤና ይስጥልን እናመሰግናለን እናንተም እንደዚህ ተይ ፕሮግራም ሲኖራችሁ ሀዘን ደስታ ሰርግ ልደት ሲኖር ጎዳ ላይ ከሚኖሩ እናት አባቶች ወንድሞቻችሁ ጋር ማሳለፍ ይችላልች በ0911112752 ወይንም በ0949465946 ላይ ብዙ ታገኙናላችሁ ቦታው ጎጃም በረንዳው ደጋው ፊት ለፊት ነው የአቡነ ገርገሪዮስ ሳልሳይን ነፍስ ይማርልን እድሜ ጤና ይስጥልን እናመሰግናለን ነፍስ ይማር የአቡነ ገርገሪዮስ ሳልሳይ የነፍስ ይማር ምገባ ለንደን የሚገኙ መንፈሳዊ ልጆቻቸው እንድናበላላቸው አድርገውና ፈጣሪ ነፍስ ይማርልን ለንደን የሚገኙ መንፈሳዊ ልጆችንም እድሜ ጤና ይስጥልን እናመሰግናለን። የተለይ ፕሮግራም ሲኖር ሀዘን ደስታ ሰርግ ልደት ጉረን ላይ ከሚኖሩ እናት አባቶች ወንድሞቻችሁ ጋር አቅመ ደካሞች ከተለያዩ ጉረን የሚኖሩ እናት አባቶች ወንድሞች ለመሰችላላችሁ በ0911112752 ወይም በ0949465946 ታገኙናላችሁ። ቦታው ጎጃም በረንዳው ደጋው ፊት ለፊት ነው። የአቡነ ገርገሪዮስ ሳልሳይን ነፍስ ይማርልን ለንደን የሚገኙ መንፈሳዊዎችንም እድሜ ጤና ይስጥልን እናመሰግናለን። ባሉበት ፈጣሪ ጤና እድሜ ይስጥልን። Thank you.
የአቡነ ገርገሪዮስ ሳልሳኝ የነብሲ ማር ምገባ የዛሬን የራስ መራ ግብር ለንደን የሚገኙ መንፈሳዊ ልጆቻቸው መግበውልናል። እግዚአብሔር ይስጥልና መሰግናለን። እንደዚህ ታይ ፕሮግራም ሲኖር ሀዘን ደስታ የተለያዩ ፕሮግራሞች ሲኖራችሁ ጎዳና ላይ የሚኖሩ እናት አባቶች ወንድሞቻችሁ ጋር ለመመገብ ትችላላችሁ። የአቡነ ገርገሪዮስ ሳልሳይን የነብሲ ማር ምገባ ለንደን የሚገኙ መንፈሳዊ ልጆቻቸው የመገቡልን እግዚአብሔር ይስጥልና መሰግናለን። እናንተም የተለያዩ ፕሮግራሞች ሲኖራችሁ በ0911 112752 ወይንም በ0949 465946 ይደውሉ ታገኙናላችሁ። ቦታው ጎጃም በረንዳው ለጋውት የፊት ለፊት ነው። የአቡነ ገርገሪዮስ ሳልሳይን ነብሲ ማርልን ለንደን የሚገኙ መንፈሳዊ ልጆቻቸውንም እድሜ ጤና ይስጥልን እና መሰግናለን። ነብሲ ማርልን እግዚአብሔር ይስጥልን። በጣም ነው እናመሰግነው። የአቡነ ገርገሪዮስ ሳልሳይ ልጆች ከለንደን ነው ወደ 25 አዎ እና 1000
ሺህ በላይ ሰዎችን መግባውልናል። ለንደን የሚገኙ የአቡነ ጎርጎሪዎስ አርሳይ ልጆች ማለት ነው፣ የመንፈሳዊ ልጆች እግዚአብሔር ይስጥልን፣ በጣም ነው እናመሰግነው። ሌሎቻችሁ በተለይ በዚህ በኮቪድ ጊዜ የሰዎች ያው ለችግር የተጋለጡበት መንገድ በጣም የተባባሰ ነው። በተለይ እንደምትመለከቱት ደግሞ ብዙ መብላት የሚፈልግ ግን መብላት ምግብ ያላገኘ ብዙ አቅመ ደካማ ወንድሞችና እህቶች አሉ። እነሱ ለምሳሌ በአርባ ዓመት መስካር እንደዚህ ደግሞ የመንፈሳዊ በዓላትና አዳማዊ በዓላትን ምክንያት በማድረግ ምግብ መመገብ ትችላላችሁ፣ ተንቀሳቃሽ ቤት መስጠት ትችላላችሁ። እና እግዚአብሔር ብድራታችሁ ይክፈልልን። የአቡነ ጎርጎሪዎስ ለንደን ያላችሁ የአቡነ ጎርጎሪዎስ ሳልሳይ ልጆች እግዚአብሔር ይስጥልን፣ በጣም ነው የምናመሰግነው። አድራሻችን ጎጃም በረንዳ ወለጋ ሆቴል ፊት ለፊት ነው። ስልክ ቁጥራችን 0911 11 27 52፣ 0949 46 56 59 46 ነው። ለምታደርጉት ነገር በሙሉ በእግዚአብሔር ስም ምስጋናችን እናቀርባለን። ጾሙ የሰላም የፍቅር የቸርነት እንዲሆን ደግሞ ምኞታችን ነው። ሌሎቻችሁም ደግሞ ረመዳን ጾም የሙስሊም እምነት ተከታዮች ደግሞ ረመዳን ጾም አሁን እየመጣ ስለሆነ ይህን ተገን አድርጋችሁ ልክ እንደ ሁዳዴ ጾም ደግሞ ክርስቲያኖች ለተለያዩ መንፈሳዊ ነገሮች ምክንያት አድርገው እንዳበሉልን ሙስሊም ወንድሞቻችን እህቶቻችንም ደግሞ እንደዚሁ የጾም ጊዜ ጥሩ ነገር መስራት የበለጠ ስለሚያስባል ይህን ልታደርጉ ነው። እግዚአብሔር ይስጥልን። ሰላም ነው።